የደቡብ ኢትዮጵያ ክልል ያለውን የመልማት ጸጋ በቀጣይ በእጅት አመት በተሻለ መልኩ ለመጠቀም የሚያስችል የግብርና ልማት ንቅናቄ ነው በዲላ ከተማ የተካሄደው በተለይም አመራሩ የህዝቡን የመልማት ጥያቄዎች ለመመለስ ለግብርናው አቅም የሆኑ መሬት የሰው ኃይልና ካፒታል መጠቀም እንዳለበት የክልሉ ሩሰ መስተዳድር አቶ ጥላውን ከበደ ገልጿል አዲሱ የደቡብ ኢትዮጵያ ክልል በዲላ ዲክላሬሽን ወይም የዲላ ስምነት ያሏቸውን አስራአንድ ነጥቦች አንስተዋል ከእነዚህ ውስጥም በግብርናው ዘርፍ ተቋማዊ ጥንካሬን መፍጠር አንዱ ነው በደቡብ ኢትዮጵያ ክልል የሚገኝ የግብርና መዋቅር በእጅጉ ያሉ ንጸጋዎችን ለይቶ የሚፈጽም መዋቅር እንዲሆን ነው የመጀመሪያ ስምነታችን ጠንካራና ተምሳሌታዊ መዋቅር እንዲኖር እናደርግ ነው በክልላችን የክልሉ ማይከል አለ የአረካ ግብርና ምርምር አለ የአርባ ምንጭ አለ የጅንካ አለ የሳውላ ወደ ስራ የገባ ያለ አለ የግብርና ምርምር ተቋማት አዳዲስ ለአርሶ አደሩ ለአርብቶ አደሩ የሚጠቅሙ ህይወት የሚቀይሩ ከወቅቱ ፍላጎት ጋር ወሳኝ የሆኑ ጉዳዮችን እየተመራመሩ አግሮ ኢኮሎጂውን ባገናዘብ መንገድ እያወጡ ኤክስቴንሽኑን የሚደግፉ መሆን አለባቸው ከምርታማነት አንጻር ውስንነቶች ታይቷል የሚሉት ርዕሰ መስተዳድሩ የግብርና ቴክኖሎጂ አጠቃቀምን ማሳደግ የዲላ ስምምነት አንዱ አካል ስለመሆኑ አንስተዋል ቴክኖሎጂ ለውጥ እናምጣት ስንል አቅርቦት ስርጭት አጠቃቀም ስርዓት ላይ የሚታዩ ማነቃዎች መፈታት አለባቸው አመራሩ እንደየ አካባቢው ያሉ ጸጋዎችን በመጠቀም ወሳይ ሰብሎች ላይ መስራት እንዲሁም የክልሉ አቅም የሆነውን የፍራፍሬ ተነሳሽነት ቀርጾ መንቀሳቀስ ያሻልም የስምምነቱ አካል ነው ከፍተኛ ለውጥ ማምጣት ከሚገበው ጉዳዮች አንዱ ክልላችን በፍራፍሬ በደጋና በቆላ ፍራፍሬ ከፍተኛ ለውጥ እንዲያመጣ የፍራፍሬ ኢኒሼቲቭ ቅርጽን መስራት ይጠበቅብናል ችግኝ መትከን መንከባከብ የቆላ ፍራፍሬ የሚባሉትን እንደ ማንጎ አቮካዶ ብርቱካን በየአግሮ ኢኮሎጂ ተሰሚ የሆኑትን ማልማት ላይ ከፍተኛ ትኩረት ማድረግ ይጠበቀብናል የተጀመረውን የልማት ትሩፋት ማጠናከር የእንስሳት ሀብት ምርት ማንነትን ማሳደግ በአምስተኝነት የተቀመጠ የስምነት ነጥብ ሲሆን የህብረ ስራ ማህበራትን ና ግብርናው እንዲደግፉ ማድረግ ሌላው ነው የአረንጓዴ አሻራ ስራዎችም የትኩረት ነጥቦች ናቸው የአረንጓዴ አሻራ ስራዎቻችን ደቡብ ኢትዮጵያ ክልል በብሔራዊ ደረጃ የተጀመረውን ስራ በተለይ የደነ ሽፋን ከፍ በማድረግ የተጀመረውን ስራ ተሞክሮ የሚቀመርበት ክልል እንዲሆን በርትተን መስራት ይጠበቅብናል በክልሉ ሳይታቀዱ የሚመጡ አደጋዎችን ቀድሞ ለመከላከል ራስ አገዝ ድጋፍ ሰጭ ማጠናከርና የአደጋ ስጋት ስራ አመራርን መፍጠር ወሳኝ ነጥብ ነው ተብሏል በግብርናው ዘርፍ የስራ እድልን መፍጠር ደግሞ ከአመራሩ የሚጠበቅ የስምምነቱ አካል ነው በተለይ ግብርናው ከየትኛውም ለስራ ዕድል ፈጠራ ወሳኝና መሰረታዊ የሆነ መዋቅር ስለሆነ የለማን ተፋሰስ በመስጠት ምረት በመስጠት የንብ እርባታም ይሁን ዶሮም ይሁን ወተተረፈ ለወጣቶች ስራ ፈጠራ ወሳኙ ግብርና መሆን አለበት በክልሉ ያለውን የግብርና ኢንቨስትመንት ማሳለጥ እንዲሁም አሁን ላይ ዝቅተኛ አፈጻጸም የታየበትን የግብርና ሜካናይዜሽን ማሳደግ ትልቅ ነጥብ ስለሆነውም አቶ ጥላሁን ከበድ አንስተዋል ባለን አቅም በግብርናን መከናይስ ማድረግ አለብን ከአነስተኛ የእርሻ መሳሪያ እስከ ትላልቅ የፈረስ ጉልበት ያላቸው ማሽነሪዎች ማግኘት መጠቀም የግብርና ሰርቪስ ተቋማት በየገጠሩ ወጣቱ እንዲሰጥ ማድረግ አሁን የውሃ ፓምፖች አሉ በየአካባቢው ትራክተር አለ እድሳት ሰርቪስ ይፈልጋሉ ወጣት አደራሽ ማስገባት ይጠበቅብናል ስለዚህ መካናይዜሽን ልዩ ትኩረት ሰተን መስራት ይጠበቅብናል የዲላ ዲክላሬሽን ወይም ስምምነት ተብለው የተቀመጡ እነዚህ 11 ነጥቦች በአመቱ ውጤታ ማነታቸው ይገመገማልም ተብሏል ለደቡብ ቲቪ ባየበልስቲ ከጌዲዮ ዲላ